ሰላም ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚዝ ኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁ። ዛሬ እንግዲህ ላካፍላችሁ የወደድኩት በቤቴል በ120 ካሬ ላይ ከፊቱ 90 ካሬ ልታጠቃልለት የምትችሉ ዝግጁ የሆነ ቦታ ያለው፣ ከዛ ባሻገር ይሄ አዲሱ አስፓልት ሲሰራ ከፊቱ 13 ሜትር ክፍተትን ማግኘት የሚችል ለፓርኪንግ ወደፊት የማያስቸግር ቤቷን በትንሽ ተች ብቻ ትራንስፎርም ማድረግ የሚያስችል ቦታ ነው። ይህንን ቦታ አካፍላችኋለሁ። አሁን በሬስቶራንት በኦፊስ በመኖሪያ ቤት ተከራይቷል። እስቲ ዘርዘር አድርገን እንመለከተዋለን። አብራችሁ እንድትሆኑ ጋብዛችኋለሁ። አዳዲስ ከሆናችሁ ሰብስክራይብ አድርጉ፣ ተጫኑ የደውሉ ምልክት። አብራችሁ እንድትሆኑ እስከ መጨረሻ ጋበዝኳችሁ። አብረን ነው እንደምትመለከቱት G+2 ነው የሚገኘው። ቤቴል አካባቢ ነው፣ አስፓልት ዳር ነው። ልዩ ነው የሚያደርገው፣ ሸዋ ዳቦ አካባቢ ነው። በጣም ምርጥ ነው። አሁን አዲሱ አስፓልት እየተሰራ ነው። አስፓልቱ ሲሰራ ከፊት ለፊቱ 13 ሜትር ክፍተት ስፋት አለው። ይሄ ደግሞ ለፓርኪንግ ለተለያየ አገልግሎት እንድንጠቀምበት ያግዛል። ቦታው 120 ካሬ ነው፣ ከፊቱ ክፍተት 90 ካሬ አለ። ለፕላን ስምምነት እንዲሁም አዲሱ ካርታ ወጥቶለታል። ለማጠቃለል ጥያቄ ማቅረብ የሚቻልበት የራሱ የተዘረጋ መንገድ አለው ማለት ነው። ስለዚህ ይሄ ቦታ የቢዝነስ ኤሪያ ነው። ቢዝነስ ኤሪያ እንግዲህ ዋናው ነገር ከሌላው አትራክት አድርጎ ሌሎችን ወደ ራስ ማምጣት ማለት ነው። ይህን ለማድረግ ትንሽ የሪተች ላዩ ላይ ቢደረግበት ልዩ የሆነ አገልግሎት እንዲሰጥ ማድረግ ይቻላል። እንግዲህ በአርክቴክቶች የተለያየ ሪተች ቢደረግለት ሰዎች በአይናቸው በደንብ እንዲያዩት የጎላ እንዲሆን በቀላሉ በማድረግ ቢዝነስን ወደ ራስ መሳብ ይቻላል። ምክንያቱም ቢዝነስ ማለት አንዱ የእይታ አካል ነው። ሰዎች ከላይ ወደ ታች በሚያልፉበት ሰዓት ያንን ቤት እንዲያዩ የማስገደድ ችሎታ ማለት ነው። ይህን ችሎታ ተጠቅሞ ይሄን ቤት የራስ ያደረጉ ሰዎች ጥቅሙን ማግኘት ይችላሉ። እኔ ግን የኔን እይታ ላካፍላችሁ። ይህ ቦታ 120 ካሬ ነው። ቤቱ ያረፈው 90 ካሬ ላይ ነው። ይህ 90 ካሬ በአካባቢው ስሌት አሁን በሚከራይበት ዋጋ ሳይሆን ከሰዎች የተሻለ በማድረግ ምን ማለት ነው? ይሄ ማለት የፈለግኩት አካባቢው ላይ አትራክሽን ክሬት በማድረግ የአካባቢውን ዋጋ አቬሬጁን 500 ብር ብንወስድ ጥሩ ገቢ እንድናገኝ የሚያስችል ቤት ማድረግ ይቻላል በቀላሉ። ዋጋውን አካፍላችኋለሁ። ይህን ግን እንዴት ነው የምታደርጉት? ይህ ቤት ግራውንድ አለው፣ ፈርስት አለው እና ሰከንድ ፍሎር አለው። እያንዳንዱ 90 ካሬ ላይ ከተቀመጠ 90 ካሬ ነው ብለን መውሰድ እንችላለን። ስቴሮችን የተለያዩ ነገሮችን በመቀነስ 70 ካሬ አማካኝ ቦታቸው የሚከራይ ነው ብለን እናስብ። ይህን 70 ካሬ ቀጥታ በሶስት ነው የምናባዛው፣ ምክንያቱም ግራውንዱ ፍሎር አለ፣ ከዛ ዋናው ፈርስት አለ፣ ሰከንድ ስላለ ይህን በሶስት ስናባዛው በአጠቃላይ 210 ካሬ ስኩዌር ስፋት ላይ ያለ ቦታ እናገኛለን። ይህን ማለት አማካኝ ዋጋ ውድ ሳናረገው አማካኝ ዋጋ 500 ብር ብናከራየው በካሬ በዛ ቤት ላይ 105,000 ብር ሜክ ማድረግ ይቻላል። ይህን ማድረግ የሚቻለው ምን በማድረግ ነው? በጣም ስላይት የሆነች ተች በማድረግ ሰዎች ከላይ ወደ ታች ሲወርዱ ሲወጡ ሞር አትራክት ክሬት በማድረግ እዛ ጋር የተቀመጠውን የሬስቶራንት ስታይል በመቀየር ወዘተ የቢዝነስ ሰዎች ወይ ደግሞ ያንን ነገር ጥሩ አድርገው ሌላ ኤክስትራ ብር ለመስራት የሚፈልጉ ሰዎች ነው ይሄን መግዛት ያለባቸው። ስለዚህ ኤክስትራ ለመስራት ሀሳባቸው የተሰበሰበላቸው ማድረግ የሚፈልጉትን ማድረግ እንዲችሉ የሚያስችል እሳቤ ያላቸው ቢገዙት ውጤታማ እና ተሻጋሪ የሆነ ብር መስራት ይችላሉ ብዬ አስባለሁ። የዚህ ቤት ዋጋ 11 ሚሊዮን ብር ነው የተቆረጠለት ዋጋ ነው። ይህ 11 ሚሊዮን ብር ገዝቶ የተሻለ ቦታ ላይ ቁጭ ብሎ ምርጥ ቢዝነስን መስራት ይቻላል። ለምትፈልጉት አገልግሎት መሆን የሚችል ነው። አስፓልት ዳር ነው። ፓርኪንግ አትቸገሩም። እንግዲህ እኔ የምነግራችሁ ፊውቸሩ ምን ይመስላል የሚለውን ነው። የኔን አስተያየት ነገርኳችሁ። እናንተ ስታዩት ስትወዱት የራሳችን እናርገው ብላችሁ ካሰባችሁ ስልካችን እንደውሌውም አለላችሁ። ስልካችን ተጠቅማችሁ አግኙን፣ ከዛ የራሳችሁ ታደርጉታላችሁ። ስለነበረን ጊዜ ግን እጅግ የከበረ ምስጋና አለን። በሌላ እንደዚሁ መረጃ እስክንመጣ ድረስ የራስዎ የሚሆነውን ነገር ራስዎ ያውቃሉና ለራስዎ እንዲያደርጉ ጋብዝኖት። ሰላም ይሁኑ። ሰላም